ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን ወደ ኢትዮ ስፓይሲ ዲሽስ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ እንሆናለሁ። እንግዲህ በዛሬው ቪዲዮ የማሳያችሁ በጣም ቆንጆ የሆነ ሩዝ በአትክልት ነው። ተወዱታላችሁ ያስባለሁ። አብራችሁን ቆዩ። በመጀመሪያ ብረት ድስታችን ላይ ዘይት እናደርጋለን። ከዛ ሩዛችንን በደንብ እናጥበውና ጨምራለን። ከዛ በመቀጠል አንድ 3 ፍሬ የሚሆን ሄል ጨምሬበታለሁኝ። ይህም ቆንጆ ቃና እንዲኖረው ያደርግልናል። ጨዋችንን እንጨምራለን። ከዛ 4 ኩባያ የሚሆን የሞቀ ውሃ ነው የተጠቀምኩት የጨመርኩት። ሩዙን ደግሞ 2 ኩባያ የሚሆን ነው የጨመርኩት። እናበስለዋለን። ሩዛችንን ስንቀቅል በጣም መብሰል የለበትም። 80% ያህል ነው የምናበስለው፣ ምክንያቱም በኋላ በምንጠብስበት ጊዜ ከአትክልቱ ጋር እንዳይቦካብን ነው። በመቀጠል መጥበሻችን ላይ ዘይት እንጨምራለን። ከነጭ ሽንኩርትና ከጅንጅብል ጋር በደንብ እንጠብሳለን። ከዛ በመቀጠል ሽንኩርታችንን እንጨምራለን። ከዛ የተለያዩ ቅመማ ቅመሞቻችንን እንጨምራለን። እኔ ለዛሬ ተጠቀምኩት ብላክ ፔፐር ወይም ቁንዶ በርበሬና ከሙን ነው። አትክልታችንን ከትፈን ማዘጋጀት ይኖርብናል፣ ምክንያቱም ቶሎ ቶሎ ስለምንጨምር እንዳያርብን ይረዳናል። እኔ ለዛሬ ተጠቀምኩት አትክልት ካሮት፣ ፎሰሊያ፣ አተርና በቆሎ ናቸው። እናንተ የፈለጋችሁትን አይነት አትክልት መጠቀም ትችላላችሁ። ቶሎ እንዲበስልልን ሳይዙን አነስ አነስ ማድረግ ይኖርብናል። ከዛ በመቀጠል የፈረንጅ ቃሪያችንን እና ቲማቲማችንን እንጨምራለን። ከአትክልቱ ጋር በደንብ አድርገን እንጠብሰዋለን። ከዛ በመቀጠል 2 የሾርባ ማንኪያ የሚሆን ሶያ ሶስ እንጨምራለን። ይህም ጥሩ ጣዕምና ከለር ይሰጥልናል። እና እንዳያርብን ትንሽ ውሃ ጠብ ጠብ እያደረግን አትክልታችንን ማብሰል አለብን። ከዛ ጨዋችንን እንጨምራለን። ከዛ ቀቅለን ያዘጋጀነውን ሩዛችንን እንጨምርበታለን። በደንብ ማዋሃድ ይኖርብናል። ቶሎ ቶሎ ማማሰል አለብን፣ ምክንያቱም በእሳታችንን ጨምረን ስለሆነ የምንጠብሰው ማማሰል አለብን።
በዚህ መልኩ ቆንጆ አድርገን ሩዛችንን መጥበስ ይኖርብናል። በመቀጠልም በጎርጓዳ ሳህናችን እናደርግና ወደ ሳህናችን ገልብጠን እናስቀምጠዋለን። የቲማቲም ልጣጭ ነው ይሄ የምታዩት። እሱ እንደ ድንች ልጠን እንደ ማስጌጫነት መጠቀም እንችላለን። የአበባ ቅርጽ እንዲሰጠን አድርገን እንደዚህ አስውባችሁ እንግዲህ እናንተም ተመገቡላለሁኝ። ሞክሩት፣ አስተያየታችሁን ንገሩኝ። እንደምትወዱት ተስፋ አደርጋለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሀገራችንም ሰላም ያድርግልን። አመሰግናለሁ።